Yeah.
የዓለም ወርቅ ጀምበሩ ምናልባት በዚህ ምራፍ በጣም ኮኮብ ሆነው ከሚወጡ ተወዳዳሪዎች መካከል ያለ ጥርጥር አንዷ እንደምትሆን በድፍረት መናገር ይቻላል። እንደዚህ አይነት አስደናቂ ብቃት ሲመጣ ከዳኞች በተጨማሪ ሆስቶችም ነጥብ መስጠት ቢችሉ ያስብላል። እኔ ግን መስጠት የምችለው የእውነት ድንቅ ነበረ። ምርጥ አቀራረብ ነበረ። ዳኞች ምን ይላሉ? አብረን እንሰማለን። ከአስር ሺህም ነጥብ ይሰጣል። ጎበዝ፣ ማይኩ ይሰራ። ከዚህ በፊት ልምድሽ እንዴት ነበረ? አዲስ ነሽ ወይስ ልምዶ አለሽ ከባንድ ጋር? ጎንደር ባንድ ይሰራል። በጣም መንገድሽ በጣም እኔ ታይቶኝ ነው እንደዚህ የጠየቁሽ። በጣም በጣም ስኬት ከፊትሽ አለ። ተጠንቀቂ። አርት ጥበብ በጣም ሀምብል መሆን አለብሽ። ሀምብል ይፈልጋል። ሀምብል መሆን አለብሽ። ችሎታሽን ለራስሽ ብቻ አወቂው። ሰዎች ላይ ያንቺን ችሎታ ሪፍሌክት እንዳታረጊ። ሁልጊዜ ተማሪ ሁኚ። ሁልጊዜ ሰሚ አዳማጭ ሁኚ። በጣም ስኬት ከፊትሽ አለ። በጣም አሪፍ ነው። ጎበዝ ልጅ። አንድ ቦታ ብቻ የመጨረሻው ዜማ የቅኝቱ ባህሪ ኖቶችን እንድትዘይ አይፈልግም። ለምሳሌ በኪቦርድ እንደዚህ ከሆነ የምትጫወችው እንዲህ አባብለሽ እንድትሄጂ ነው የሚፈልገው። ኖቶችን ስትዘይ ትንሽ አስቸጋሪ የሆነ ወይም ትንሽ ከሰማ ነው የማይጣፍጥ አይነት ነገር ያመጣብሻል። ኖቶች ማለት ማባበል የሚባል በእኛ አማርኛ አባብሎ ሙዚቃን መጫወት። በተረፈ ጉልበቱ፣ የድምፅሽ ጉልበት ይገርማል። በጣም ነው የደነገጥኩት። ውበቱ በጣም ይገርማል። ማኔጅ የምታደረጊው ማይክ ማኔጅመንት ብቻ። ማይክ ማኔጅመንት ሁል ጊዜ አሁን አንቺ እንደዛ ችሎታ ባይኖርሽ ና ከውስጥ እየወሰንሽ ትንፋሽሽን የማታወጪ አይነት ሰው ብትሆኝ በዚህ ኢነርጂ አስቸጋሪ ነው። ስለዚህ ከፍ ያለ ድምፅ ላይ አንዳንድ ጊዜ በስፒከር ዲስቶርሽን ሰማ ነበር ነ እሱን ማኔጅ አርጊ። ከልምድ የሚመጣ ነገር ስለሆነ ማኔጅ አርጊ። በተረፈ ተስፋ አለኝ። በጣም አሪፍ። ስንት ልቀነስብሽ እያልኩኝ ተጨነቅኩ እኮ። እንዲሁ መቼም ለ50 ሊያዝብሽ 10 ሺህ ብሰጥሽ ደስ ባለኝ፣ ግን 50 ቀንሽብሽ አለሁ ከ10 ሺህ። የዓለም ወርቅ እንዴት ነሽ? ወርቅ የሆነ ስራ ነው የሰራሽው፣ እንደ ስምሽ ነው። ምርጫው ራሱ በጣም ያስጨበጭባል። ይህንን መርጦ መምጣት በጣም ይፈትናል። በጣም ስሜት አለው። የሆነ ነገር ውስጥ ይከታል ዘፈኑ እና ዘፈኑ ሲሰማ ያለውን ስሜት አንቺ ስዘፍኙም አለ እዚህ ጋር። እኔ በጣም በቃ የሆነ አይነት ስሜት ውስጥ የሚያስገባ አይነት ነው የዘፈኑም ካራክተር። በደንብ ስሜቱን አምጥተሸዋል። ቅኝቱ ላይ የሚፈለጉ ውበቶች አሉ። እንደዚህ ያለ ቅኝት፣ እንደዚህ ያለ ስሜት የያዘ ነገር እና እሱ እንዳለ ነበረ። በጣም ነው የተረዳሽው ዘፈኑን። የሰራሽበት ደግሞ እታችም ስትዘፍኝ ይሰማል፣ ወደ ላይም ስትወጪ ይሰማል። እና በደንብ ጥሩ የሆነ ኪ የሚባለው ላይ የመረጥሽው ኪ በጣም ቆንጆ ነው። በጣም በቃ እኔ በጣም ነው ድምፅሽን ከለር ደግሞ የወደድኩት። እና እኔ እንጃ እንግዲህ ትንሽ ማስተካከል ያለብሽ እንደው ብዬ ብናገር እንከን ብፈልግ በደንብ ይሄ ስልተ ምቱ ላይ ግጥም ብሎ ኳንታይዝ የሚባለው ነገር ግጥም የማለት ነገር እሱ ላይ ሌሎች ነገሮች ላይ ሊረብሹ ይችላሉ። እና አሁን ብዙ ውበቱ ገዝፎ ያንቺ ውበት የድምፅሽ ሁሉ በቃ በጣም ስለ ደስ ስለሚል ያን ነገር በጣም እንዳይገለጥ አድርጓል። ሌሎች ነገሮች ላይ ተጠንቀቂ። ለዚህ ብዬ ብቻ እኔ በጣም ትንሽ ነው የምቀንሰው። በጣም ያምራል የሰራሽው ነገር እና 10 ብቻ ነው የምቀንስብሽ። 90 ማለት ነው እንግዲህ፣ ያው ድፍን እንደሆነ ቁጠሪው። በጣም ከቃል በላይ የሆነ እጅግ በጣም የሚያምር ፐርፎርማንስ። እውነቴን ነው የምልሽ፣ በጣም ቁጭ ብድግ ነው ያልኩት። በቃ በጣም ራሴን መቆጣጠር አልቻልኩም ነበር። የእውነቴን ነው የምነግርሽ፣ 10 ሺህ ወዲህ ወዲያ፣ ቅናሽ ጭማሪ የሌለው 10 ሺህ። በጣም የተነገሩሽ ነገሮች በጣም ትክክል ናቸው። ጉልበትሽ በጣም የሚገርም ነው። ከለርሽ ተፈጥሮ በጣም የሚገርም ነው።
ሬንጅሽ በጣም የሚደንቅ ነው። በቃ ትንፋሽ ሁሉ ነገሩ የሚገርም ነው። 10000 ስለሰጠውሽ አሁን አደራ ምልሽ ነገሮች አሉ። አደራ ምልሽ ነገሮች ምንድናቸው? ከዚህ በኋላ ሲሆን ቫይብራቶ ልኬት ይኖረው የድምጽ የመንቀጥቀጥ ጥፋት አይደለም። ሲበዛ ጥፋት እንዳይሆን ልኬት ይኖረው እሱ ወደ ላይ በጣም ወደ ላይ ሬንጅሽ በጣም ሰፊ ስለሆነ ላይ ላይ ወደ ላይ ያሉ የዜማ ክፍሎችን በጣም ስትጮሂ ውበት እንዳያጡብሽ። ዛሬ እንደዛ ነው ያልኩኝ አይደለም። ዛሬ በጣም ግሩም ነው። እሱን ግን ወደፊት ላይ ስለ ውበት በጣም ማሰብ ነው። አንቺ በቃ ውበት ብቻ ነው ማሰብ ያለብሽ ከዚህ በኋላ። ምንም መሰረታዊ ብዙ ነገር ችግር የለውም። አልፎ አልፎ ያው ሙዚቃ ያለበትም ቅኝት ከፒች ለመውጣት እድሉ ሰፊ ስለሆነ እንደሱ አይነት ስሜቶች ነበሩ። በተለይ ከርቮች ላይ ዜማው ከላይ ወደታች ዚግዛግ እየሰራ ሲወርድ ምናምን ትንሽ የመንሸራተት ነገር ነበር። እንደዚህ እየሰራሽ ብትንሸራተችም እኔ አይጎረብጠኝም። በጣም በጣም ግሩም ነው። አደራ ነው ምልሽ። እንግዲህ ፋና ላምሮት ያላሰብነው ሰርፕራይዞች በጣም ይገጥሙናል እና እንዳናጣሽ አደራ ነው ምለው። የሙዚቃ ምርጫሽን መጠንቀቅ ምናምን ምናምን በቃ ሲባሉ የነበሩትን ነገሮች በሙሉ ድጋሚ አስርሽ።